ሰላም ጤና ይስጥልን ውድኛ ኤሌኮም ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ መወሰን መተግበር ብቻ ነው የሚጠይቀው፣ ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ጄላችሁ የመጣሁት የቴክኖ ስፓርክ 3 ስልክ ኤፍአርፒ ሲጠይቅ ወይም ደግሞ የጉግል አካውንት ሲጠይቅ እንዴት አድርገን ምንም አይነት ቱል ሳንጠቀም በእጃችን ብቻ ዋይፋይ ኮኔክት አድርገን እንደምንከፍተው ነው። ተከታተሉኝ። ልክ ስልኩን እንደምታዩ እንደዚህ ከሆነብን በኋላ ምን እናደርጋለን? ስታርት ሚለውን እንነካለን። ስታርት ሚለውን ከነካን በኋላ ስኪፕ የኮኔክሽን እንጠይቅ ስኪፕ እንለዋለን። እዚህ ላይ እንደምታዩ ስኪፕ ካልነው በኋላ ሁለት አማራጮች ይመጣሉ። ዶንት ኮፒ እና ኔክስት ሚል ማለት ነው። ዶንት ኮፒ ሚለውን እንነካለን። ኔክስት ካልነው ዳታችንን ኮፒ እንዲያደርግ ነው የሚፈልገው። ከዛ በኋላ ልክ እንደምታዩት ቬሪፋይ አርግ ይላል። ቬሪፋይ ፒን ሚል ይመጣል። ከዛ ደግሞ በጉግል አካውንት ሚል ማለት አሁን የጉግል አካውንት ሚለውን ስነካው ቀጥታ የጉግል አካውንታችን እንድንሰጠው ማለት ነው የሚፈልገው። ልክ እንደምታዩት እዚህ ጋር ይሄ ስልክ ካሁን በፊት የተጠቀመው ሰው የሚያውቀው የራስ የሆነ የጉግል አካውንት ከነ ፓስዋርዱ ከሌለው ስልኩ አይከፍትልንም ማለት ነው። እና ዛሬ ላሳያችሁ ይፈልግ ይሄንኛውን ፕሮብለም እንዴት አድርገን በእጃችን ብቻ ባይፓስ እንደምናሳልፈው ነው ማለት ነው። ወደ ኋላ እንልና ምን ያስፈልጋል መሰላችሁ? ይሄው እዚህ ጋር እናቆምና በፒን ኮድ የተዘጋ ሲም ካርድ የሚሰራ ሲም ካርድ ያስፈልገኛል ማለት ነው። ልብ በሉ ፒን ኮድ የሚጠይቅ ማለት ነው። አሁን የኔ ሲም ይሄ ፒን ኮድ የሚጠይቅ ኖርማል ሲም ነው። ይሄን ሲም ቀፎ ላይ አስገባዋለሁ ማለት ነው። ልክ ቀፎ ላይ ሳስገባው እንደምታዩት ይሄ ፒን ኮድ ጠይቀኝ ማለት ነው። ከዚህ በኋላ ምን አደርጋለሁ? ልክ ባንድ እጄ በዚህኛው ሳብ እያደረኩ በዚህኛው ወደታች ይላል ማለት ነው። እንደዚህ መሳብ ማለት ነው። ወደታች ልክ አንደኛው እጄ ሲም ያወጣል ማለት ነው። ይሄው አሁን አለፈኝ። እንደገና ደግሜ ሲሙን አስገባለሁ። ይሄው ፒን ኮድ ጠይቀኝ። ከዚህ በኋላ አንድ እጄ እንደዚህ ይላል። አንድ እጄ በታች በኩል አወጣዋለሁ ማለት ነው። አሁንም አለፈኝ። ልክ እስኪመጣልን ድረስ በተደጋጋሚ ይሄን ነገር እንሞክረዋለን። ልክ እንደዚህ እንደመጣ እንደዚህ ሳብ እናደርገዋለን ማለት ነው። እንደዚህ ሳብ ካደረግን በኋላ እቺ የጊር ምልክቷን እንነካታለን እንደዚህ። ከዚህ በኋላ እቺ የሄልፕ የአይከን ምልክቷን እቺ እንነካለን ማለት ነው። ልክ እንደዚህ ከነካን በኋላ ይሄንኛ ይመጣልናል ማለት ነው። ከዚህ በኋላ ምን እናደርጋለን? ወደ ታች ሳብ እናደርግና እዚህ ጋር ልክ እንደምታዩት ብራውዘር አፕ ምትሏን እቺን ክሊክ እናደርጋለን። ልብ በሉ። ልክ ይሄን ከነካን በኋላ ቀጥታ የት እንሄዳለን? አሲስታንስ ኤንድ ቮይስ ኢንፑት ሚለውን ወይም ጉግል ሚለውን ይሄንኛውን ነካለን ማለት ነው። ልክ ይሄንኛውን እንደነካን እዚህ ጋር አሲስታንስ አፕሊኬሽን ሚለው ላይ ምን ይመጣልናል? እቺ የጊር ምልክቷን ነካታለን። እቺን ከነካን በኋላ ቀጥታ ምን እናደርጋለን? የሰርች ምልክቷን ማለት ነው። ሰርች እቺን የሰርች ምልክቷን ነካታለን። ከዛ በኋላ ማኔጅ ፔንዲንግ ሰርች ማለት ነው። ኤምኤስ እንደጻፉት ቀጥታ ልክ አውቶማቲካሊ ጄኔሬት አድርጎ የምፈልገውን ከኤም የሚጀምረውን ሰርች ያመጣልኛል። እኔ የምፈልግ ማኔጅ ፔንዲንግ ሰርችስ የሚለውን ይሄን ክሊክ አደርጋለሁ። ልብ በሉ እያንዳንዱን ስቴፕ በትክክል በስነ ስርዓት ተከታተሉ። አንዱን ከሳታችሁት ላይ ሰራላችሁ ስለሚችል ማለት ነው። ከዚህ በኋላ ምን እናደርጋለን? ልክ እዚህ በሰማያዊ የተጻፈውን ፔንዲንግ ማኔጅ ፔንዲንግ ሰርች የሚለውን ይሄን ክሊክ እናደርጋለን። ልክ ይሄን ከነካን በኋላ በእንደዚህ ይመጣልናል ማለት ነው። ከዚህ በኋላ ምን እናደርጋለን? እቺ ሰርች የምትባል እንነካለን ማለት ነው። ሰርች የሚለውን ከነካን በኋላ ሴቲንግስ ወደ ሴቲንግ ለመግባት ማለት ነው። ልክ እንደዚህ እንደጻፍነ ገና ሴቲንግስ የሚል እንደጻፍነ ወደት ይመጣል። ይሄው እዚህ ጋር የምታዩት ይሄ መጣልን ማለት ነው። ቀጥታ አሁን ወዴት ነው የገባው ስልካችን? ወደ ሴቲንግስ ማለት ነው። ሴቲንግ ማለት መቼ የት የሚለውን የስልካችንን መተግበሪያ ምን አስተካክልበት ማለት ነው። ከዚህ በኋላ ቀጥታ የት እንላለን? ልብ በሉ እዚች ጋር ሴኩሪቲ ኤንድ ሎኬሽን የሚለው እዚህ ጋር እንገባለን ማለት ነው። እዚህ ጋር ከገባን በኋላ ስክሪን ሎክ የሚላለ ይሄን ስክሪን ሎክ ክሊክ እናደርጋለን። ከዚህ በኋላ ፓተርን ወይ ከፈለግን ፓተርን፣ ፒን ኮድ ከፈለግን ፒን ኮድ፣ ፓስዋርድ ከፈለግን ፓስዋርድ፣ ብቻ ከሶስቱ አንደኛውን መርጠን የምንፈልገውን እንሰጣለን ማለት ነው። እኔ መስጠት የፈለጉት የፓተርን ነው። ይሄው ፓተርን ሰጣሁት። ኦኬ ፓተርን ሰጣሁት። ስታርታፕ የስ ስለዋለው የስ ካልሆት በኋላ አሁን የምፈልገውን ፓተርን ድሮ አደርጋለሁ። እኔ ናይክ ሚል ነው ድሮ ማድረግ የፈለኩ ደገምኩት። ይሄው
አሁን ፓተርን እንሰራለን ማለት ነው። እዚህ ጋር ኖቲፊኬሽን የሚፈልገውን ያስመርጠናል። እኔ ዶንት ሾው ኖቲፊኬሽን አት ኦል ሚላለ እሱን ክሊክ አድርገን እንደንለዋለን ማለት ነው። ከዚህ በኋላ አሁን ፓተርኑን ሰርተን ጨርሰናል ማለት ነው። እንመለሳለን ወደ ኋላ በእንደዚህ አይነት መልክ የሄድናቸውን በሙሉ ወደ ኋላ እየሳብን እንመለሳለን። አሁን እየተመለስኩ ነው። አሁን ወደ መጀመሪያው ቦታ ላይ ደረስን ማለት ነው። የመጀመሪያው ቦታ ላይ ልክ እንደምታዩት ይሄ ነው። አሁን ምን እናደርጋለን? እዚህ ጋር ስታርት እንለዋለን። ስታርት ካልን በኋላ ስኪፕ እንለዋለን። ስኪፕ ካልን በኋላ እዚህ ላይ ኮፒ አፕሊኬሽን ዳታ ነው የሚለው ዶንት ኮፒ የሚለውን እነካለታለን ማለት ነው። ልብ በሉ ዶንት ኮፒ። ከዚህ በኋላ ቬሪፋይ ፓተርን የሚለው ላይ መጀመሪያ ላይ ሞክረነው አይመጣም ነበር። አሁን ግን እኛ የሞላንለትን ወይም ደግሞ እዛ ሴቲንግ ላይ ገብቼን የሞላውለት ለናይክ የሚለውን እንደዚህ ሞላለታለሁ ማለት ነው። ልብ በሉ መጀመሪያ የተጠቃሚ ወይም ደግሞ ከአሁን በፊት የነበረው የስልክ ባለቤት ፓተርን ነበረ። አሁን ግን በራሴ ስለቀየርኩት ያንኛውን ፓተርን ተቀበለኝ ማለት ነው። አሁን ቀጥታ ቅድም ስንነካው ጎግል አሳይን አድርግ የሚለው ጋር ስንገባ በእንደዚህ ነበር የመጣ። እዚህ ጋር ስኪፕ የምትል አልነበረች። ልብ በሉች ስኪፕ የምትለዋ። አሁን ግን ኔክስት ሳይሆን ስኪፕ የምትለዋ በቀጥታ የጉግል አካውንታችንን ዘለለ ማለት ነው። ስኪፕ አካውንት ሴታፕ ይላል። አዎ ስኪፕ እንለዋለን። በቀጥታ ነካና ከዚህ በኋላ አፕላይ ኬስ አንሎክ ይላል። የፊት መተግበሪያ ወይም ደግሞ የፊት ሴኩሪቲ ማስገባት ትፈልጋላችሁ ነው። እኔ ልጅ አልፈልግም ስኪፕ እለዋለሁ። ስኪፕ ነው ማለት ነው። ከዛ በኋላ አሁንም አንሎክ ፊንገር ፕሪንት ማለት ነው። የመዳፍ ወይም የጣት የአሻራ መቆለፊያ ትፈልጋለን የሚለው አልፈልግም የሚለውን ስኪፕ ነካለሁ። እናንተ ከፈለጋችሁ መሙላት ትችላላችሁ። ከዚህ በኋላ እዚህ ጋር ወደ ላይ እንለዋለን። እንደዚህ ወጥተን አክሴፕት የሚል እስኪመጣለን ይሄን ነካለን ማለት ነው። ልብ በሉ ከዛ አክሴፕት የሚለውን ነካለን ማለት ነው። እንደዚህ ከነካም በኋላ አሁን አገር ያስመርጠናል። እዚህ ጋር መጣና ኢትዮጵያን መርጣለን። ሌላም ሀገር መምረጥ እንችላለን፣ ግን እኔ ኢትዮጵያን መምረጥ ስለፈለኩ ይኸው ኢትዮጵያን መረጥ ኔክስት እለዋለሁ ማለት ነው። እዚህ ጋር አግሪመንት አለን። አግሪመንቱን እችል ልብ በሉች ጋር እችል ቲክ ማድረግ አለብን። ወደ ራይት መታረም አለባት። በሌላ አባባል አግሪመንታችን ወይም ደግሞ ከሶፍትዌር አምራች ካምፓኒ እና ከስልክ አምራች ካምፓኒ ጋር የተሰጠው አግሪመንት መቀበላችንን የምናረጋግጥበት ፊርማችን ማለት ነው። እችን ስናርማት ነው ይቺ ልክ ኔክስት የምትለው አክቲቭ የምትሆነው። ስለዚህ ልብ በሉ ፓሲቭ ነው። አሁን እችን ክሊክ ሳደርጋት አክቲቭ ይሆናል ማለት ነው። አሁን ኔክስት እንለዋለን ማለት ነው። ከዚህ በኋላ ኔክስት እንለዋለን። አሁን ደግመን እንደዚህ ሲመጣ ኔክስት እንለዋለን። አሁን ዌልካም ቱ ሃይ ኦኤስ ይላል። ኖርማሊ ሴታፕ እያደረገ ነው ዘሙን ማለት ነው። ዋው ኦልሬዲ ሙሉ በሙሉ ስልካችን ተከፈተ ማለት ነው። አሁን ሴቲንግ እንገባለን። ልክ እንደምታዩት ለማረጋገጥ ሲስተም እንገባለን። አየው አባውት ፎን እንደታዩት ብዬ ነው። ስፓርክ ስንት ይላል? ስፓርክ 3 ይላል ማለት ነው። የዛሬ ፕሮግራም ይሄን ይመስላል። ውድ ተከታታዮች ማስተካከለው የሚሻሻል ነገር ካለ ኮሜንት ጻፉልኝ። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። በሌላ በተሻለ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘሁላችሁ፣ ሌላም ይቀርብላችሁ ቪዲዮ ካለ ጠይቁኝ፣ ለማቅረብ ዝግጁ ነኝ። መልካም ጊዜ እመኝላችኋለሁ። ሰላም ሁኑ። ቻው፣ ባይ ባይ።